ፍቺ ያበራል አይተለወጠም ዛሬም ይሰራል ዘላለም ይኖራል ያበራል ከመምኑት ጋር ያምላክ ቃል አያረችም አለኮ የለንካ Geta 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 sana enka Geta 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 omlko enka Hallelujah Hey hey Nesenka kapa bot ye honkulak melan Amlko yemikofala Well and tada በሰላምን እንኳን አምልኮ የሚገባል አንተ የህይወቴ ተስፋ እንዳያልቀምድ አምልኮ የሚገባል አንተ አይኖቼን ያበራ በሰማዩ ምስጢር አምልኮ የሚገባል አንተ ቢያጀበጅብ እጄ ቢዘምር ምላሴ ጫልካት ነፍሴ ሁሉን ቻይነት ለኔ ተገልጦ ነው ምስጋና አምልኮዬ ይገባሃል ምለው መገኛዬ መገኛዬ ላንተ ብቻ ነው ምስጋናዬ ፈጣሪዬ ፈጣሪዬ ላንተ ብቻ ነው አምልኮዬ መገኛዬ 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 ላንተ ብቻ ነው ምስጋናዬ ፈጣሪዬ ፈጣሪዬ ላንተ ብቻ ነው አምልኮዬ በዛሬው ዕለት ሰልፉ የእግዚአብሔር ነው በሚል ሐሳብ የእግዚአብሔርን ቃል እንካፈላለን አብረን የምናየው የእግዚአብሔር ቃል ያለው ሁለተኛ ዜና ምዕራፍ 20 ላይ ይሆናል በክፍሉ የምናየው ዋና ሐሳብ ኢዮሳፊጥ የሚባል የይሁዳ ንጉስ የነበረው የእግዚአብሔር ሰው ከመጡበት ከሶስት ነገስታት ጣላት እንዴት ወደ እግዚአብሔር በመቅረብ እንደዳነ እግዚአብሔር እንዴት እንደታደገው አብረን እንመለከታለን እንደዚህ ክፍል ጠለቅ ብለን ከመግባታችን በፊት የምናየው አንዳንድ ነገሮች ምንድነው መጀም ጣላት ስመጣ መጣው ብሎ ቀጠሮ ይዞ አይመጣም ኢዮሳፊጥ ሁለተኛ ዜና ምዕራፍ 19 ላይ ቁጥር 4 ላይ በተለይ የምናየው በየስፍራው እየተዘዋወረ ህዝቡን በሙሉ እንዴት ወደ እግዚአብሔር እንደመለሰ መንፈሳዊ ሥራ እንዴት እንደሰራ እግዚአብሔር እንዴት እንዳገዘው በዚህም ደግሞ በጣም ደስ እንዳለው እግዚአብሔርም እንደከበረ ከእግዚአብሔር ቃል እንመለከታለን ከዚህ ጊዜ በኋላ የጸጥታ ዘመን ነው ብሎ ተረጋግቶ በተቀመጠበት ስፍራ ድንገት ሁለተኛ ዜና ምዕራፍ 20 ቁጥር 1 ላይ እንዴም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከነርሱም ጋር ደግሞ ምዑናውያን ኢዮሳፊጥን ሊወጉ መጡ ይላል ከዚህ በኋላ ከዚህ ድል በኋላ ከዚህ መንፈሳዊ ስኬት በኋላ ከዚህ የእረፍት ጊዜ በኋላ ይሄ ምን ያሳየናል ምናልባት በብዙ ተግዳሮትና ሰልፍ ውስጥ ለምታልፉ ይሄንን ፕሮግራም ለምትከታተሉ ወንድሞች እህቶች አባቶች እናቶች ቤተሰብ ምናልባት ትልቅ ከፍታ ላይ እግዚአብሔር በብዙ ነገር ረድቶን ያረፈን በመስለን ከተራራ በኋላ ሁሉ ግዜ ምን አለ ሸለቆ አለ ሌሎቻችን ደግሞ ሸለቆ ውስጥ ያለን ልንኖር እንችላለን በብዙ ተግዳሮት በብዙ መከራ በብዙ ሰልፍ ውስጥ የምናልፍ ሰዎች ልንኖር እንችላለን ሸለቆ ውስጥ ነው ያላችሁት ከሸለቆ በኋላ ምን አለ ተራራ አለ እንወጣለን እግዚአብሔር ያወጣናል እግዚአብሔር የተባረከ ይሁን የዮሳፍጥን ህይወት በመናይበት ጊዜ ተራራ ላይ ነበር አርፎ ነበር ከዚህ በኋላ ከዚህ ተራራ በኋላ ጣላት ደግሞ ተሰብስበው ወደሱ ሲመጡ እንመለከታለን መቼም ከእግዚአብሔር ጋር ወዳጅ ስንሆን ከሌላው ጋር ደግሞ ጣላት ነው የምንሆነው ከማን ጋር ነው ጣላት የምንሆነው ከሰይጣን ጋር ስለዚህ ሰይጣን አይተወንም ከእግዚአብሔር ጋራ መወዳጀታችንን ሲያይ ከእግዚአብሔር ጋራ መስመራችን ትክክል መሆኑን ሲያይ ጣላት ደግሞ አሰልፎ በተለያየ መንገድ ወደኛ ይመጣል ይሄ ብቻ አይደለም የምናየው ሌላ የምናየው ነገር ምንድነው የዚህ ንጉስ ጣላቶች መብዛታቸው እንዲህም ሆነ
ከዚህ በኋላ የሞአብ የአሞን ልጆች ከነርሱም ጋራ ሚኡናውያን ሶስት ነገስታት አንድ ላይ ተሰልፎ ሲመጡበት እንመለከታለን። አንዳንድ ጊዜ መከራችን ወይም ደግሞ ፈተናችን በአንድ በኩል ብቻ ሊሆን ይችላል። ሌላ ጊዜ ደግሞ ቁጥሩ ከአንድ በላይ ሊሆን ይችላል። ይሄንን ጀምረስ አልጨርሰው ይሄ ደግሞ እንደዚህ ሆነ የምንልባቸው ግዛቶች አሉ። የልጆቼ ጉዳይ ወይም ደግሞ የትዳሬ ጉዳይ የእስራኤል ጉዳይ በተለያየ ሁኔታ ጠላት ሊመጣ ይችላል። ግን ይሄ ሊያስፈራን አይገባም። መቼውም ቢሆን የእስራኤል ጠላቶች ቁጥራቸው በጣም ብዙ ነው። ብዙ ጊዜ ይገርማል በሚሊየን ነው የሚቆጠሩት። እግዚአብሔር አምላክ ግን ብቻውን ታምራትን ያደርጋል፣ ብቻውን ያድናል፣ ብቻውን ይታደጋል። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ታዲያ ከዚህ ክፍል ምንድን ነው የምንማረው? ጠላት እንደዚህ በተለያየ ሁኔታ ተንጋግቶ ሲመጣ ነገሮች ግራ ሲገቡን ጭልምልም ሲል ተስፋ የሌለን ሲመስለን ምንድን ነው የምናደርገው የሚለውን የእግዚአብሔርን ቃል ስናይ ከኢዮሳፍጥ የምንማረውን አንድ አምስት ነገሮችን በዚህ ፕሮግራም ልተውላችሁ ፈልጋለሁ። አንደኛ የእግዚአብሔር ቃል እንደዚህ ይላል፣ ኢዮሳፍጥ ፈራ፣ እግዚአብሔርም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾምን አወጀ ይላል። የመጀመሪያው ነገር ፊቱን ወደ እግዚአብሔር አቀና የሚለውን ሐሳብ ነው። ችግር ሲበዛ እኛ የመጀመሪያ ምላሻችን ምንድን ነው? ወደ ማን ነው የምናየው? ብዙ ጊዜ ሰዎችን የምናይበት ጊዜ አለ፣ ያለንን ነገር የምናይበት ጊዜ አለ። ነገር ግን ኢዮሳፍጥ ሊያያቸው የሚችል ብዙ አማራጮች አሉት ብዬ አስባለሁ። በዙሪያው ያሉ አጎራባች ነገስታት ሌሎች መንግስታትን ረባካችሁ ሶስት ነው መጡብኝ እርዱኝ ሊል ይችላል። አላለም። እንደዛ አይደለም ያደረገው። ያደረገው ይሁዳም እግዚአብሔርን ይፈልግ ዘንድ አከማቻቸው፣ ተከማቹ ወደ እግዚአብሔር። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ ሁሉ መጡ ይላል። ፊቱን ወደ እግዚአብሔር አቀና። ፊቱን ወደ እግዚአብሔር የሚያቀና ሰው ሁል ጊዜ መልስ አለው፣ ሁል ጊዜ ድል አለው። እግዚአብሔር የተባረከ ይሁን። በኋላ እንመለከታለን እንዴት እግዚአብሔር እንዳገዘው ይህንን ሰው። ይሁን እንጂ ለዛ ሁሉ ድል፣ ለዛ ሁሉ ምርኮ፣ ለዛ ሁሉ ብዝበዛ ምንድን ነው ምስጢሩ ቢባል ኢዮሳፍጥ ፊቱን ወደ እግዚአብሔር አቀና። እግዚአብሔር የተባረከ ይሁን። ሁለተኛ ወደ እግዚአብሔር መምጣቱ ብቻ አይደለም፣ የይሁዳን ሕዝብ ሁሉ ጠርቶ በእግዚአብሔር ፊት መከማቸቱ ብቻ አይደለም። ከመጡ በኋላ ጸሎታቸው፣ የጸሎታቸው ይዘት ምን ይመስል ነበረ? ቁጥር 5 ላይ ምዕራፍ 25 ላይ ኢዮሳፍጥም በይሁዳ በኢየሩሳሌም ጉባኤ መካከል ቆመ፣ በእግዚአብሔርም ቤት ውስጥ በአዲሱ አደባባይ ፊት ቆሞ እንዲህ አለ፣ አቤቱ የአባቶቻችን አምላክ ሆይ በሰማይ ያለ አምላክ አንተ አይደለህምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅ ነው፣ ልቋቋም የሚችል የለም አሉ። እግዚአብሔር የተባረከ ይሁን። እግዚአብሔርን አመለከ ኢዮሳፍጥ። ምን ብሎ? አቤቱ የአባቶቻችን አምላክ ሆይ በሰማይ ያለ አምላክ አንተ አይደለህምን? የአሕዛብን መንግስታት ሁሉ የምትገዛ አንተ አይደለህምን? እግዚአብሔር የተባረከ ይሁን። የአሕዛብን ነገስታት ሁሉ የምትገዛ ብለው ሲናገሩ እነማንን ይመስላችኋል? ሊወጓቸው የመጡትን የሞአብ የአሞን ደግሞም እነዚህ ምዑናውያንን በሙሉ የምታወጣና የምታገባ እኮ አንተ ነህ። አንተ እኮ ትልቅ ነህ። አንተ እኮ በሰማይም አንተ ነህ፣ በምድርም አንተ ነህ፣ የሁሉ ጌታ አንተ ነህ፣ የሁሉ ባለቤት አንተ ነህ ብሎ እግዚአብሔርን አመሰገኑ። የእግዚአብሔርን ትልቅነት አወጁ። የችግራቸውን ትልቅነት ሳይሆን ያዩት የአምላካቸውን ትልቅነት አሰቡ። እግዚአብሔር ሆይ አንተ ትልቅ ነህ ያሉ። እግዚአብሔር የተባረከ ይሁን። ታውቃላችሁ ብላቴናው ዳዊት በጎልያድ ፊት ሲቆም በሁሉ ነገር ጎልያድ ትልቅ ነው። በቁመት ትልቅ፣ በያዘው የጦር ታክቲክ ትልቅ፣ በእጁ በያዘው ሰይፍ የተለቀ ጎልያድ በሁሉ ነገር ዳዊትን ይበልጣል። ዳዊት ገና ብላቴና ነው፣ የያዘው ወንጭፍ ነው። ነገር ግን የጠላቱን ወይም የጎልያድን ትልቅነት ሳይሆን ያየው ከዛ በላይ የሆነውን አምላኩን ነው ያየው። እግዚአብሔር የተባረከ ይሁን። ኢዮሳፍጥም እነዚህን ሶስት ነገስታት ላይ አይደለም ያተኮረው፣ ያተኮረው በአምላኩ በእግዚአብሔር ላይ ነው። እግዚአብሔር የተባረከ ይሁን። ችሎታ ያንተ ነው። ማን ሊቋቋም ይችላል? አንተ አምላክ ነህ። ክብር ሁሉ ለጌታ ይሁን።
እና አላውቅም ዛሬ የምታልፉበትን ይሄን ፕሮግራም ዝም ብለን አይደለም የምንሰማው። በነገራችን ላይ በእግዚአብሔር መዝገበ ቃላት ውስጥ ከለሉ አንዳንድ ቃላቶች መሐከል አንዱ አጋጣሚ የሚባል ነገር የለም። በአጋጣሚ ሳይሆን በቀጠሮ ነው ይሄ ቴሌቪዥን የተከፈተው። በቀጠሮ ነው ይሄንን ቃል የምንሰማው። እንግዲያውስ እግዚአብሔር ይሄንን የቀጠሮ መልእክት ካደረገልን አምላካችን እግዚአብሔር ይችላል። ክብር ሁሉ ለእግዚአብሔር ይሁን። ችግራችንን ሳይሆን አምላካችንን እንመልከት። ስለዚህ የመጀመሪያው ፍይቱን ወደ እግዚአብሔር አቀና፣ ይሄ ትልቅ ነገር ነው። ሁለተኛ እግዚአብሔር አምላኩን አመለከ፣ የእግዚአብሔርን ትልቅነት አወጀ። አምልኮ ትልቅ ጸሎት ነው። ከጸሎት ሁሉ ቁንጮ ምንድነው ብትሉ እግዚአብሔርን ማምለክ ነው። እግዚአብሔር የተባረከ ይሁን። ሶስተኛ የእግዚአብሔርን የተስፋ ቃል አሰበ። በጸሎት ጊዜ የእግዚአብሔርን ተስፋ ቃል ማሰብ እንዴት ትልቅ ነገር ነው! እንዴት መባረክ ነው! እግዚአብሔር የተባረከ ይሁን። ምንድነው ኢዮሳፍጥ ያሰበው የተስፋ ቃል? ቁጥር 7 ላይ አምላካችን ሆይ በዚህ ምድር የነበሩትን አይዛብ ከሕዝብ ከእስራኤል ፊት ያሳደድክ ለወዳጅህም ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህምን? እግዚአብሔር የተባረከ ይሁን። አሁን እነዚህ ነገስታት ተሰብስበው ከዚህ ምድር ውስጥ ሊያስወጡን ይፈልጋሉ። ይሄ ምድር እኮ ግን አንተነ የሰጠህን፣ ከእኛ በፊት በዚህ የነበሩትን አይዛብ አስወጥተህ የእኔ ነው ሰጥቻቸዋለሁ ያልከን እኮ አንተነ። ከነ ስሙ ይሄ ምድር የተስፋይቷ ምድር ነው የሚባለው። እግዚአብሔር የተባረከ ይሁን። እስራኤላውያንን ከግብፅ ምድር ሲያስወጣቸው ዝም ብሎ በምድረ በዳ ሊነዳቸው ሳይሆን እግዚአብሔር ዓላማ ነበረው ለሕይወታቸው። ዓላማው ምን ነበረ? ወደ ተስፋይቷ ምድር፣ ማርና ወተት ወደምታፈሰው ምድር አስገባቸዋለሁ ብሎ ነው ያመጣቸው። ክብር ሁሉ ለእግዚአብሔር ይሁን። እንግዲያውስ የተስፋ ምድር ከሆነ ተስፋ ሰጪው እግዚአብሔር ይህንን ምድር ሰጥቷቸዋል። አንተ ተናግረህናል፣ አንተ ነህ የሰጠህን፣ አንተ ከሰጠህን የተስፋ ምድር ሊያስወጡን ይፈልጋሉ። ስለዚህ እግዚአብሔር ሆይ አንተ ሁሉ ነገር ታውቃለህ እያሉ መጸለይ ጀመሩ። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ ሲቸግረን፣ ጠላት በተለያየ ሁኔታ ሲያስጨንቀን መጀመሪያ ከእኛ ሕይወት ውስጥ ሊወስድ የሚፈልገው ምን እንደሆነ ታውቃላችሁ? የተስፋ ቃል። እግዚአብሔር የተናገረንን ነገር ያስረሳናል። እንዳልተናገረን ባዶ እጃችንን ሊያስቀረን ይፈልጋል። መጽሐፍ ቅዱሳችን የተስፋ መጽሐፍ ነው። በብዙ ሺህ የሚቆጠሩ የተስፋ ቃሎች ተጽፈውበታል። አንዳንድ ጊዜ በነቢያት፣ አንዳንድ ጊዜ በእግዚአብሔር ቃል፣ አንዳንድ ጊዜ እግዚአብሔር በግላችን የተናገረን የተስፋ ቃሎች ይኖሩናል። እግዚአብሔር ይመስገን። እንደ ማህለቅ የያዙን በክረምት በበጋ በከፍታ በዝቅታ በምንሄድበት መንገድ በሙሉ የምናስባቸው በውስጣችን እግዚአብሔር ያስቀመጠው የተስፋ ቃላት አሉን። ግን አንዳንድ ተግዳሮት ሲበዛ ግን እነሱ እንዳይረሱን ያስፈልጋል። ኢዮሳፍጥ ያንን ነው የሚያስተምረን። አንድ እግዚአብሔር ሰው እንደዚህ አለ፣ እግዚአብሔር በብርሃን የተናገረህን ነገር ጨለማ ውስጥ ስትገባ መሬት አታስቀምጠው። እግዚአብሔር በብርሃን የተናገረውን ነገር ጨለማ ውስጥ ስንገባ ማሰብ አለብን። እንደ መብራት ቦግ ማድረግ አለብን። እግዚአብሔር እኮ ነው የተናገረኝ ማለት አለብን። እግዚአብሔር የተባረከ ይሁን። ስለዚህ እስቲ ኢዮሳፍጥ እስካሁን ከመጣበት ከዚህ ትልቅ ወገን የተነሳ ያደረገው ነገር ምንድን ነው? ለድሉ ምክንያት የሆነ አንደኛ ፊቱን ወደ እግዚአብሔር አቀና፣ ሁለተኛ እግዚአብሔር አምላኩን አመለከ፣ ሶስተኛ ደግሞ እግዚአብሔር የሰጣቸውን የተስፋ ቃል መልሶ እግዚአብሔርን አሳሰበ። አንተ እኮ ጻድቅ ነህ፣ አንተ እኮ የተናገርከውን ትፈጽማለህ ብሎ የተስፋ ቃሉን አሰበ። አራተኛ ላይ ነው ጸሎት የመጣው። እኛ እንግዲህ ብዙ ጊዜ የምንሳሳተው እዚህ ላይ ነው። ወዲያውኑ በርከክ እንዳልን የችግራችንን ብዛት እንደረድራለን። እንደሱ አይደለም፣ እንደሱ አይደለም። አንደኛ መጀመሪያ ወደ እግዚአብሔር ፊታችንን ማቅናት አለብን። ሁለተኛ እግዚአብሔር አምላክን ማምለክ አለብን። እግዚአብሔር ይመስገን። ሶስተኛ የተስፋ ቃል የተሰጠንን የተስፋ ቃል ማሰብ አለብን። ከዛ በኋላ ደግሞ ችግራችን ለእግዚአብሔር መናገር መልካም ነው። እግዚአብሔር የተባረከ ይሁን። አሁን አራተኛ ላይ ሲጸልይ አምላካችን ሆይ አንተ አትፈርድባቸውምን? ይህንን የመጣብን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውን አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳም ሰዎች ሁሉ ከሕፃናቶቻቸውና ከሚስቶቻቸው ከልጆቻቸው ጋር በእግዚአብሔር ፊት ቆመው አንተ አሁን ታደግ፣ እባክን አንተ እርዳን፣ ወደ እነሱ ተመልከት፣ አንተ ፍረድ በጽድቅ ብለው መጸለይ ጀመሩ። ጸሎቱ የመጣው አራተኛ ላይ ነው።
እግዚአብሔር ይመስገን። በዚህ ጸሎት እግዚአብሔር ደስ ብሎት ይሆን? ኦ በጣም እግዚአብሔር ደስ ብሎታል። እግዚአብሔር የተባረከ ይሁን። እግዚአብሔር መልስን ሰጠ። ወዳውኑ እግዚአብሔር አምላክ ተመልከቱ፣ የዮሳፍጥን የይሁዳን ህዝብ እምነት አይቶ እግዚአብሔር መንፈሱን በጉባኤ መሐከል አነሳሳ። ከነበሩ ሰዎች መሐከል ከአሳፍ ወገን በሆነው በይዝኤል ላይ የእግዚአብሔር መንፈስ መጣ ይላል። እግዚአብሔር ይመስገን። የእግዚአብሔር መንፈስ በላያችሁ ላይ ይምጣ። ይህንን ፕሮግራም እየተካፈልን የእግዚአብሔርን ቃል እየተካፈልን ይህንን እግዚአብሔር ያደረገውን ስራ እየሰማን የእግዚአብሔር መንፈስ በላያችሁ ላይ እንዲመጣ ዛሬ ጸሎቴ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ይሄ መንፈስ በዚህ ሰው ላይ መጣ። ከዛ በኋላ ይሄ ሰው እንደዚህ አለ። ቁጥር 15 ላይ እንዲህ አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተ ንጉሥ ኢዮሳፍጦች ስሙ፣ እግዚአብሔር እንዲህ ይላቸዋል፣ ሰልፉ የእግዚአብሔር ነው። ሃሌሉያ። ሰልፉ የማን ነው? የእግዚአብሔር ነው። ብዙ ጊዜም ለምንድነው የምንደክመው? ሰልፉን እኛ ስንዋጋ ነው። ለምንድነው ተስፋ የምንቆርጠው? ሰልፉ የእኛ እንደሆነ ሲመስለን ነው። አንዳንድ ጊዜ የራሳችንን ሰልፍ እንዋጋለን፣ አልፎ አልፎ ደግሞ የሰዎችን ሰልፍ እንዋጋለን። ነገር ግን ትክክለኛ ውጊያ፣ ክብር ለጌታ ይሁን፣ ሰልፉን እግዚአብሔር ሲረከብ እንዴት ደስ ይላል። እንደዚህ ያለ እግዚአብሔር፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። ዛሬ ትንቢት ልናገርባችሁ፣ ሰልፉ የእግዚአብሔር ነው። ሃሌሉያ። ሰልፉ የእግዚአብሔር ነው። ለምን እንደሆነ ታውቃላችሁ? እናንተ ራሳችሁ የእግዚአብሔር ስለሆናችሁ የእናንተ ሰልፍ የእግዚአብሔር ሰልፍ ነው። ነገ በእነርሱ ላይ ውረዱ፣ እነሆ በጽ አቀበት ይወጣሉ፣ በሸለቆው መጨረሻ በሩኤል ምድረ በዳ ፊት ለፊት ታገኛላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም? ይሁዳ ኢየሩሳሌሞች ተሰለፉ፣ ዝም ብላችሁ ቆሙ። እግዚአብሔር የተባረከ ይሁን። እንዴት ደስ ይላል እግዚአብሔር ሲዋጋ። እግዚአብሔር ብዙ መንገድ አለው፣ የሚዋጋበት ብዙ መንገድ አለው እና እንዲህ ብሎ መከራቸው ደግሞ፣ ዝም ብላችሁ ቁሙ፣ የሚሆነውን የእግዚአብሔርን መድኃኒት ይሁ፣ እግዚአብሔር ከእናንተ ጋር ነውና አትፍሩ፣ አትደንግጡ፣ ነገ ውጡባቸው አለ። ምን አድርጉ አለ እግዚአብሔር? ዝም ብላችሁ ቁሙ። እግዚአብሔር ይመስገን። ታውቃላችሁ፣ የሚያስፈራ እና የሚያስደነግጥ ነገር ወደ እናንተ ሲመጣ መቆም አይቻልም። ሁለት ነገር ነው የምናደርገው፣ ወይ እንጋፈጠዋለን፣ ወደዛ ጉዳይ እንሮጣለን፣ ወይም ደግሞ ከዛ ነገር እንሸሻለን። ወይ እንሮጣለን ከነገሩ ጋር፣ ወይም ደግሞ ከነገሩ እንሸሻለን። ዝም ብሎ ግን መቆም ከእግዚአብሔር ብቻ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። እግዚአብሔር ያቆመው ሕዝብ ይቆማል። እግዚአብሔር ያቆመው ቤተሰብ ይቆማል። እስራኤላውያን ከግብፅ ምድር ከወጡ በኋላ ፈሪዖን እና ሰረገሎቻቸው ተከተሏቸው። ከፊት የኤርትራ ባህር ነበር፣ ከኋላ ወታደር አለ። እግዚአብሔር ግን ለሙሴ ምንድን ነው ያለው? ቁሙ አለ። እግዚአብሔር የተባረከ ቁም። እግዚአብሔር ያቆማል። እግዚአብሔር ሲያቆም ደግሞ የእግዚአብሔርን ድምፅ ሰምተው መቆም የመሰለ ምንም ነገር የለም። አትናወጡ፣ አትደንግጡ፣ አትፍሩ። ክብር ለጌታ ይሁን። ነገ ደግሞ ውጡባቸው። ኢዮሳፍጥ በምድር ላይ ተደፋ፣ ይሁዳም በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ። ምን ሆነ ኢዮሳፍጥ? በእግዚአብሔር ፊት ተደፋ። ለምን? እግዚአብሔር ስለተናገረው። ኦ ይሄ ሰው ታላቅ ሰው ነው። የእግዚአብሔር የአምላኩን ቃል ሰምቶ የሚደፋ ሰው፣ እግዚአብሔር ተናግሮኛል የሚል ሰው፣ እንዴት አይነት ታላቅ ሰው ነው! እግዚአብሔር የተባረከ ይሁን። አድማጮቼ በሌላ በምንም አትደፉ። እግዚአብሔር ስናገር ግን ለእግዚአብሔር ቃል ክብር ሰጥታችሁ ከተደፋችሁ እግዚአብሔር ደግሞ ያነሳችኋል። እግዚአብሔር ይመስገን። ሕዝቡ ሁሉ በእግዚአብሔር ፊት እግዚአብሔር ተናግሮናል አሉ። እግዚአብሔር ይመስገን። አሁን ከአራተኛው መጀመሪያ ፊቱን ወደ እግዚአብሔር አቀና፣ እግዚአብሔርን አመለከ፣ የእግዚአብሔርን የተስፋ ቃል አሰበ፣ ጸለየ። ስለ ጸለየ ደግሞ እግዚአብሔር ነቢይ አስነሳ፣ ተናገራቸው። አይዟችሁ አብሬያችሁ ነኝ አለ። ስለዚህ ኢዮሳፍጥ በእግዚአብሔር ፊት ተደፋና ከዛ በኋላ ምንድን ነው ያደረገው? አምስተኛና የመጨረሻው ያደረገው ነገር እግዚአብሔርን ከይሁዳ ሕዝብ ጋር አመሰገኑ። ክብር ሁሉ ለእግዚአብሔር ይሁን። ከህዝቡም ጋር ተማክሮ በሰራዊት ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስም ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆመ። ለምን እንዲዘምሩ? ምን ብለው? እግዚአብሔር ይመስገን።
ምህረቱ ለዘላለም ነው ቸር ነው እግዚአብሔርን አመስግኑ የምሉ ዘማሪዎችን አቆመ እግዚአብሔር የተባረከ ይሁን አሰላለፉ ደግሞ ስታዩ ኳይሮቹ ወይም ደግሞ የሚዘምሩት ገጠኛ ልብስ የለበሱት ከፊት ይሆናሉ እና የይሁዳ ደግሞ ሰልፈኞች ከኋላ ይሆናሉ ይሄ ነገር ስታስቡት በሰው አይምሮ ለኳይሩም አይመች እንደገና ደግሞ ከኋላ ላሉ ጦረኞችም አይመችም ለምን ለኳይሩ አይመችም እንዴ መዘመራችን መልካም ነገር ግን ወታደሮቹ ይቅደሙኛ ከኋላ እየዘመርን ለምን አንደም ሊሉ ይችላሉ ይሄ ለወታደሮቹም ለሰልፈኞቹም ደግሞ ችግር ነው እንዴት ነው ኳይሮቹ ሊቀድሙ የሚችሉት በምን አይነት ሁኔታ ነው ሶስት ነገስታትን የምንጋፈጠው ሰልፉ የእግዚአብሔር ከሆነ መላው የእግዚአብሔር ነው አለው መላ እግዚአብሔር የተባረከ ይሁን ሃሌሉያ እግዚአብሔር እንደ ሰው አይደለም በወደደው መንገድ ጦርነትን ተዋግቶ የሚያሸንፍ አምላክ ነው እንደ ዓለም ጥበብማ ተዋግቶ ካሸነፈ ይሄማ ተመሳሰልን ማለት ነው እግዚአብሔር አምላክ ግን መላ አለው መንገድ አለው በወደደው መንገድ አሸንፎ ክብሩን ለላሱ የሚወስድ አምላክ ነው እግዚአብሔር የተባረከ ይሁን ዝማሬውን ማመስገን እሺ ብለው ተደፍተው ከዛ በኋላ መዘምራንን ጠርተው ማመስገን ጀመሩ ዝማሬውና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞአብ ልጆች በሴር ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው እነርሱም ደግሞ ተመቱ ይላል ክብር ሁሉ ለእግዚአብሔር ይሁን ኦ ሃሌሉያ መቼ ነው ማመስገን የጀመሩት ይኸው ጦርነቱን ካሸነፉ በኋላ አይደለም ሳይአሸንፉ ገና ሳይወጡ በመንገድ ላይ ያሉ ውጤቱን ሳያዩ እግዚአብሔርን አመሰገኑ ክብር ሁሉ ለጌታ ይሁን ሁሉ ከሆነማ ሁሉ ያመሰግናል ሳይሆን የሚያመሰግን ህዝብ አምላኩን ያምናል እግዚአብሔር የተባረከ ይሁን አያችሁ ዮሳፍጥ እግዚአብሔርን ስላመነ የይሁዳን ህዝብ አስተባብሮ ኳይር አስለብሶ ምረቱ ለዘላለም ነው ቸር ነው እግዚአብሔር አምላካችን ይመስገን ይላሉ ወደ ሶስት ነገስታት ጦርነት ነው የሄዱት ክብር ሁሉ ለጌታ ይሁን ሃሌሉያ አሁን አላውቅም ድሮ ድሮኛ ሀገር ደብዳቤ ሲጻፍ እና ለባለ ስልጣን ደብዳቤ ይጻፍና እንደዚህ ይላል ደብዳቤው ላይ ገና የተፈለገው ነገር ከመድረሱ በፊት ለምታደርጉልን ትብብር አስቀድመን እናመሰግናለን ይላሉ አቤት አስቀድሞ ማመስገን ክብር ለጌታ ይሁን እግዚአብሔር ሊሰራ ላለው ነገር አስቀድሞ እግዚአብሔርን ማመስገን ትልቅ ጥበብ ነው እግዚአብሔር ይመስገን አሁን ወደ አምላካዊ መልስ እንመለከታለን እግዚአብሔር የተባረከ ይሁን አንደኛ እግዚአብሔር ድብቅ ጦር አስነሳና ጦርነቱን ድል አደረገ እንዴት ነው አደረገው እርስ በራሳቸው እንድረዳዱ እርስ በራሳቸው እንድዋጉ በመሐከላቸው ድብቅ ጦር ተነሳ ጠላት መጣብን ብለው እርስ በራሳቸው አንዱ ለአንዱን የራሳቸው ጠላት አድርገው ተዋግተው እየተረዳዱ ሁሉም እስኪያልቁ ድረስ እስኪጫረሱ ድረስ እግዚአብሔር በመሐከላቸው የሚያስገርም ነገር ሲያደርግ እንመለከታለን ክብር ለጌታ ይሁን በየትኛው ሰልፍ ነው እግዚአብሔር ተዋግቶ የተሸነፈው የትኛው ጦርነት ነው እግዚአብሔር አቅቶት ድል የተደረገው ብዙ ጊዜ እስራኤል ህዝብ ሲሸነፍ በራሱ ነው የሚሸነፈው ኃጢአትን ስላደረገ አምላኩን ስላሳዘነ እግዚአብሔርን ስለናቀ ነው የምናቀው ነገር ግን ሰው እግዚአብሔርን ካከበረ እግዚአብሔር ሁሉ ጊዜ በጦርነት አሸናፊ አምላክ ነው እግዚአብሔር የተባረከ ይሁን ስለዚህ እግዚአብሔር አንደኛ መልሶናቸው ድብቅ ጦር አስነሳ ተዋጋላቸው ድል አደረገላቸው እግዚአብሔር ይመስገን ሁለተኛ የሰልፍ ሸለቆ የነበረበት ስፍራ ሄደው ጠላቶቻቸውን ሲያዩ ሁሉም ሞተው ነገር ግን እንደገና ደግሞ ምርኮ በምርኮ የጦርነትን ሸለቆ የበረከት ሸለቆ አድርጎ ለወጠላቸው ስንት ቀን ምርኮ ይበዘበዙ ይመስለናል አራት ቀን ተሸክመው መውጣት እስኪያቅታቸው ሁሉም መተው አግበስ ብዘው እስኪሰበስቡ ድረስ አራት ቀን ነው የፈጀባቸው ያ ሸለቆ የምን ሸለቆ ነበረ የሰልፍ ሸለቆ ነው በኋላ ምን ሆነ የበረከት ሸለቆ ሆነ ማለት ነው እግዚአብሔር ይመስገን ሃሌሉያ በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በረከትን ይሰጣል ተብሎ እንደተጻፈ ዛሬ ያለቀስንበት ጉዳይ ነገ ትልቅ በረከት መሰብሰቢያ ቦታ እግዚአብሔር ያደርጋል እግዚአብሔር የተባረከ ይሁን ሶስተኛና የመጨረሻ እግዚአብሔር ምንድነው ያደረገው
በዙሪያቸው ላሉት በሙሉ እስራኤላውያን ሊጠፉ ነው፣ እስራኤላውያን ሊወጉት መጥተዋል የሚሉትን ብዙ ሰዎች ስለነበሩ በዙሪያው ያሉ ሰዎች በሙሉ እግዚአብሔር ይሄንን ሰው ዮሳፍጥንና ይሁዳን እንዴት እንደረዳ አይተው ተገረሙ ይላል። ቁጥር 29 ላይ እግዚአብሔር እስራኤልን ጠላቶች እንደወጋ በሰሙ ጊዜ በምድር መንግስታት ሁሉ ላይ የእግዚአብሔር ፍርሃት ሆነ። እግዚአብሔር የተባረከ ይሁን። ምናልባት ዛሬ ከምናልፍበት ነገር የተነሳ ሰዎች እንደ እቺ ሴት ከዚህ ችግር አትወጣም ወይ? ይሄ ሰው እስከ መቼ ድረስ ነው በፈተና ውስጥ የሚያልፈው ልንባል እንችላለን። ወንድሞች እህቶች ሆይ ልንገራችሁ፣ እግዚአብሔር ፊቱን ወደኛ ዘንበል ሲያድርግ፣ እግዚአብሔር ሲዋጋልን፣ እግዚአብሔር ሲሰራ፣ እነዛው ሰዎች ደግሞ ተመልሰው ምን ይላሉ? እግዚአብሔር እኮ ተዋጋለት ይላሉ። እግዚአብሔር የተባረከ ይሁን። ኦ ሃሌሉያ! አንድ አይነ ስውር ሰው አልነበረም? ትቶዋል። የዳዊት ልጅ ሆይ ማረኝ እያለ ይጮህ ነበረ። አረ አልፎ ሄዷል፣ አልፎ ሄዷል፣ ዝም በል የሚሉት ሰዎች ነበሩ። በኋላ ግን እሱ አብዝቶ ጮኸ። ኢየሱስ ቆም አለና ሩት አለ። እግዚአብሔር የተባረከ ይሁን። ትቶ ሄደዋል ያሉ ሰዎች፣ እነዛው ሰዎች ተመልሰው ደግሞ ትፈልጋለህ፣ ይፈልግሃል አሉ። እግዚአብሔር የተባረከ ይሁን። እግዚአብሔር ነገሮችን ይገለብጣል። እግዚአብሔር የተባረከ ይሁን። እግዚአብሔር ነገሮችን ይሰራል። አሁን እንደተጣበብን አይደለም። እግዚአብሔር ብድራትን ይመልሳል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ለማጠቃለል ያህል በአሁኑ ሰዓት በተለያየ ሁኔታ ውስጥ የምታልፉ ሰዎች ልትኖሩ ትችላላችሁ። እንደገና ከችግራችን የተነሳ አንገት የደፋን፣ ከችግራችን የተነሳ ጠላት የሚያስለቅሰን የሚያስቆዝምን፣ ብዙ ባለቀስን መጠን መፍትሄ የምናገኝ የመሰለን አይደለም። ጠላት ቢያስለቅሰን የበለጠ እንድናለቅስ፣ ብንወድቅ የበለጠ እዛው እንድንቀር ነው። የጠላት ሀሳብ ይሄ ነው። እግዚአብሔርን ግን በመንገዱ ብንፈልገው እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ይሰራል። እግዚአብሔር ደግሞ ጠላትን ይዋጋልን። እንዴት አድርጎ? አንደኛ ምናልባት ወደ ሰዎችም ካየን እንዴት ሰዎች እንደዚህ ያላደረጉልን ብለን በሰዎች ልናዝን እንችላለን። የባሰውኑ ሌላ ችግር፣ መጀመሪያ ከነበረው ችግር ወደ ሌላ ችግር ደግሞ ልንዛወር እንችላለን። ኢዮሳፍጥ ያደረገው ነገር የመጀመሪያ ፊቱን ወደ እግዚአብሔር ወደ አምላኩ አቀና። ይህን ጥበብ እግዚአብሔር ይስጠን። አሜን ይስጠን። ወደ እግዚአብሔር ሃሌሉያ፣ ወደሚሰማ ወደ እግዚአብሔር ወደ አምላኩ አቀና። ሁለተኛ ነገር ኢዮሳፍጥ ያደረገው ነገር እግዚአብሔር ከችግሬ በላይ ነው አለ። ሃሌሉያ። እኔ አላውቅም በምን ውስጥ እንደምታልፉ፣ ግን የእኛ አምላክ ከዚህ በላይ ነው። ሃሌሉያ። ከዚህ ትልቅ ንጉሱ ኦዚያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየው እንዳለ እግዚአብሔር ሁል ጊዜም ቢሆን ሃሌሉያ ከፍ ባለ ዙፋን ላይ እንደተቀመጠ ነው። ችግራችን ከእግሩ በታች ነው። ኢየሱስ ጌታ ነው። ባናወጠላ የምራመድ ጌታ ነው። ሶስተኛ ደግሞ የተስፋ ቃሎቻችንን እናስብ። ምንድን ነው እግዚአብሔር ያለን? ካለን እግዚአብሔር ያደርገዋል። አራተኛ ደግሞ በቃ የሚያስጨንቀንን ነገር በሙሉ በእሱ ላይ እንጣለው። በጊዜው ከፍ የሚያደርግ ብርቱ እጅ አለው። አምስተኛ ደግሞ እግዚአብሔርን እናመስግን። ሃሌሉያ፣ እናመስግን። ምን ስለሆነ? ቢሆንም ባይሆንም ባይም ባላይም እግዚአብሔርን ከፍ ማድረግ አለብን። ክብር ሁሉ ለጌታ ይሁን። ስለዚህ ይሄ ምሽት የምስጋና ምሽት ነው። ሃሌሉያ። ጠላት እርድብን ይበል። ተነስተን እስቲ ነገሮቻችንን ይዘን በእግዚአብሔር ፊት እንቁም፣ ከፍ እናርገው። ይህንን የእስራኤል አምላክ ለኢዮሳፍጥ የተዋጋ አምላክ ለእኔና ለእናንተም ደግሞ ዛሬ ማታ ይዋጋልናል። ሃሌሉያ። እስቲ ሁላችንም ወደዚህ ወደ ቴሌቪዥኑ ስክሪን እያየን ከእኔ ጋር ምናልባት በቦታ በጣም የተራራቀ ቦታ ልንኖር እንችላለን፣ ግን ለእግዚአብሔር መንፈስ የትም አይነት የእውነታ ርቀት ስለሌለ ሁላችንም ወደዚህ ቴሌቪዥን እያየን ወደሚያይ ወደሚሰማ አሕዛብን በሙሉ በገንቦ እንዳለ ጠብታ በእጆቹ መዳፍ ወደ ያዘ ጌታ እንመልከት። ክብር ሁሉ ለጌታ ይሁን። የሰራዊት ጌታ እግዚአብሔር ሆይ እኔ ጸልያለሁ በዚህ ሰዓት በኢየሱስ ክርስቶስ ጌታ ስም
የዮሳፍጥ አይን እንዳበራ የኛን አይን እንድታበራ አንተን ብቻ እንድናይ አንተን ብቻ እንድናመልክ አንተ ሰጠን ተስፋ ቃል እንድናስብ ወደ አንተ እንድንጸልይ እንድናመሰግን እንድትረዳን በኢየሱስም እኔ ጸልያለሁ። ዛሬ ማታ ስነጋ ጨለማውን እንደምታነጋ ነገራችን በጌታ በኢየሱስም ከኛ ህይወት የተገለበጠ ይሁን። ሃሌሉያ። ማታ ለቅሶ ሊሆን ይችላል ማለዳግን ዝማሬ እንዲሆን በኢየሱስ ስም እጸልያለሁ። ይልቁንስ ካለቀስንበት ካዘንበት ነገር ውስጥ መልካም ነገር አንተ እንድታወጣ በኢየሱስ ስም እጸልያለሁ። ሃሌሉያ። ይህንን ሁሉ አንተ በወደድከውና ባከበርከው ልጅ በጌታ በኢየሱስ ክርስቶስ ስም ጸልየን። የቃል ፍቺ ያበራ አይተለወጥም ዛሬም ይሰራል።